ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን ከናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል ለተከታዮቹ ደቂቃዎች ከናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደርስኩ መቆየው ደግሞ እኔ ፎአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ከሀገር ውስጥ መረጃችን ስንጀምር የኢትዮጵያ ከ20 አመት በታች ሴቶች ብሔራዊ ቡድን ከቦትስዋናቸው ጋር ላለበት የዓለም ዋንጫ ማጣሪያ ጨዋታ ዝግጅት ለ22 ተጫዋቾች የብሔራዊ ቡድኑ ዋና አሰልጣኝ ፍሬው ኃይለ ገብርኤል ጥሪ ማድረጋቸው ተሰምቷል የኢትዮጵያ ብሔራዊ ቡድን እንግዲህ ዩጋንዳ አስተናግዳው በነበረው የመጀመሪያው የሴካፋ ከ20 አመት በታች ሴቶች ውድድር ላይ ሻምፒዮን ሆኖ መምጣቱ የሚታወስ ነው ይህ ብሔራዊ ቡድናችን ደግሞ በቀጣይ ለኮስታሪካው የ2022 የዓለም ዋንጫ ለማለፍ ከቦትስዋና ጋር ሶስተኛ ዙር ጨዋታውን ያደርጋል በባለፈው በሁለተኛው ዙር እንግዲህ የሩዋንዳቸውን በደርሶ መልስ 8-0 በሆነ ውጤት ማሸነፉ የሚታወስ ነው ቡድኑ እንግዲህ ዝግጅቱን የካፍ ለህቀት ማዕከል የሚያደርግ ሲሆን ጥሪ የተደረገላቸውም የብሔራዊ ቡድኑ ተጫዋቾች በዛሬው ዕለት እንግዲህ በካፍ የለህቀት ማዕከል ከቀኑ 7 ሰዓት ጀምሮ ሪፖርት እንደሚያደርጉ ነው የተገለጸው የተመረጡ ተጫዋቾችን ለመግለጽ ያክል ማአደን ሳህሉ ነጻነት ጸጋዬ ገነት ኃይሉ ቤተልሔም በቀለ ጸገነት ግርማ አይናለም አደራ መሳይ ተመስገን ብርቂ አማረ ቤተልሔም ታምሩ ኢየሩሳሌም ሎራቶ ናርዶስ ጌትነት ቱሪስት ለማረደ ኢታስረሳህኝ እንዲሁም ደግሞ ኒቦን የን መስከረም ኢሳያስ ገነት ኃይሉ ብዙአየው ታደሰ ዮርዳኖስ ማዓዛ አረጋሽ ካልሳ ንግስት አስረስ ባንቻየው ደመላሽ የተመረጡ ተጫዋቾች እንዲሁም ደግሞ አሪያት ኦዶንግ የተመረጡ ተጫዋቾች እንደሆኑ ከኢትዮጵያ እግርኳስ ፌዴሬሽን ያገኘነው መረጃ ያመለክታል በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው የምናልፈው የአውሮፓ ዋንጫ አሸናፊዋ ፖርቹጋልን በሜዳዋ በመርታት እንግዲህ ለዓለም ዋንጫው በቀጥታ ያለፉት ሰርቢያዎች ከሀገሪቱ ፕሬዝዳንት የገንዘብ ሽልማት እንደተበረከተላቸው ተገልጿል የሰርቢያ ፕሬዝዳንት የሆኑት እንግዲህ አሌክዛንደር ቩቺች ለብሔራዊ ቡድኑ 1 ሚሊዮን ዩሮ ለመስጠት እንግዲህ ከጨዋታው በፊት ቃል ገብተው እንደነበር ነው የተገለጸው ሽልማቱንም እንግዲህ ማበረከታቸውን የተነገረው የሰርቢያ ብሔራዊ ቡድን ተጫዋቾች ያገኙትንም ገንዘብ ሽልማቱን ማለት ነው በህክምና ላይ ለሚገኙ ህፃናት እንዲውል መስጠታቸው ነው የተገለጸው ኬቨን ዴብሪያን ስለ ፔፕ ጋርዲዮላ ሐሳቡን ሰጥቷል ቤልጅየማዊው የሲቲ የመሃል ሜዳ ኮከብ ኬቨን ዴብሪያን አሰልጣኙ ፔፕ ጋርዲዮላ እንግዲህ የማጥቃት አጫዋት እንደሚወድ በሰጠው አስተያየት ላይ መግለጹ ተገልጿል ኬቨን ዴብሪያን እንግዲህ ሲናገር ብዙ ሰዎች ይህንን አይረዱትም ነገር ግን ፔፕ ጋርዲዮላ በመልሶ ማጥቃት የጨዋታን እንቅስቃሴ ከማሸነፍ ይልቅ በእግር ኳስ መርሆች ማሸነፍን ይመርጣል ጋርዲዮላ እንግዲህ አጥቅቶ መጫወትን ይወዳል ሲል ቤልጅየማዊው የማንቸስተር ሲቲ የመሃል ሜዳ ኮከብ ሆኖ ኬቨን ዴብሪያን መናገሩ ተሰምቷል ዶኒ ቫን ደ ቤክ ምናልባትም ወደ ወልቭስ ያመራል እየተባለ ይገኛል በአሰልጣኝ ኦሌ ጉነር ሶልሻየር የመጫወት ድል ከተነፈጓቸው የመሃል ሜዳ ተጫዋቾች መካከል አንደኛው ነው ዶኒ ቫን ደ ቤክ ወደ ወልቭስ ሊያቀና እንደሚችልም ተጠቁሟል ወልቭስ እንግዲህ በመጪው የጠር የዝውውር መስኮት የመጫወት ድል እያገኛል ሆኖን ዶኒ ቫን ደ ቤክን ለማስፈረም ከፍተኛ እንቅስቃሴ እያደረጉ መሆኑን የተገለጸው በተለይም ተጫዋቹ እንግዲህ ማንቸስተር ዩናይትድን መልቀቅ እንደሚፈልግ በስፋት እየተገለጸ ነው የሚገኘው በርከት ያሉ ክለቦችም ኒውካስል ዩናይትድ ኤቨርተን እንዲሁም ደግሞ አሁን ወልቭስ ሌላኛው ፈላጊ ክለብ ሆኖ ብቅ ማለቱን እየተገለጸም ይገኛል ሊቨርፑልስ ተጫዋቻቸው ለምመድ መጀመሩ ተገልጿል በርካታ ተጫዋቾቹ ጉዳት ያስተናገዱበት የሚገኘው ሊቨርፑል አራት ተጫዋቾቹ በትላንትና ሁለት እንግዲህ በልምምድ ስፍራ መታየታቸው ተገልጿል ጆርዳን ሄንደርሰን ቲያጎ አልካንትራ ጄምስ ሚልነር እና ሳዲዮ ማኔ በልምምድ ስፍራ መገኘታቸው ሲገለጽ ሳዲዮ ማኔ እና ሄንደርሰን ከዋናው ቡድን ተነጥለው ልምምዳቸውን መስራታቸው ነው የተገለጸ የሚገኘው የ2018 የዓለም ዋንጫ ተፋላሚዋ የፍጻሜ ተፋላሚዋ የሆነችው ክሮኤሺያ የ2020 21 የውድድር ዓመት የ ምርጥ ተጫዋቿን ይፋ አድርጋለች የብሔራዊ ቡድኑ አምበልና የሪያል ማድሪዱ የመሃል ሜዳ ኮከብ የሆነው ሉካ ሞድሪች የክሮኤሺያ የዓመቱ ምርጥ ተጫዋች መባሉ ነው እየተገለጸ የሚገኘው ቼልሲዎች ከኒውካስትል በመቀጠል እንግዲህ በጥር የዝውውር መስኮት የዩቬንቱስን አድሪያን ራቢዮትን ለማስፈረም የሚፈልግ ሌላኛው ክለብ ሆኖ ብቅ ብሏል ዩቬንቱሶች አድሪያን ራቢዮትን በጥር የዝውውር መስኮት ለመሸጥ ፍላጎት እንዳላቸው እየተገለጸ ይገኛል በተለይም አሰልጣኙ ማሲሚሊያኖ አሌግሪ ከዚህ ፈረንሳዊ ኮከብ ጋር እንግዲህ እንደማይስማሙ ነው እየተገለጸ
እየገለጸም ይገኛል። የነንም ተከተሉ እንግዲህ ኒውካስል ዩናይትድ አድሪያን ራቢዮን ለማስፈረም ፍላጎት ማሳየቱ ይታወሳል። አሁን ደግሞ ሰማያዊዎቹ ቼልሲዎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ነው እየተገለጸም ይገኛል። አርሰናል ሬናቶ ሳንቼዝ ላይ ፍላጎት እንዳላቸው እየተገለጸ ይገኛል። ፍላጎታቸው ለተጫዋቹና ለወኪሉም እንዲሁም ደግሞ ለሊል አሳውቋል እየተባለ ነው የሚገኘው። ይህንን ተጫዋች እንግዲህ በጥር የዝውውር መስኮት አሊያም ደግሞ በክረምት የዝውውር መስኮት አርሰናል ይህንን ፖርቱጋላዊ የመሃል ሜዳ ተጫዋች ለመቀላቀል ፍላጎት እንዳላቸው ነው እየተገለጸ የሚገኘው። አርሰናል ከኤሲ ሚላን በተለየ መልኩ እስካሁን ጥያቄ አላቀረበም። ነገር ግን ይህን በሚቀጥሉት ሳምንታት ሊለውጥ ይችላል እየተባለ ነው የሚገኘው። አርሰናል ከኤሲ ሚላን ግን ብርቱ ፉክክር ሊጠብቀው እንደሚችል ነው እየተገለጸ የሚገኘው። ክሪስታል ፓላስና ቦሩሲያ ዶርትሙንድ የአርሰናሉን ተጫዋች ኤዲ ኒኪቲያህን ለማስፈረም ፍላጎት አሳይተዋል። ብዙ የመጫወቻ ጊዜ ከማጣቱ አንጻር በክለቡ ኃላፊዎች ክለቡን መልቀቅ እንደሚፈልግ ነግሯቸዋልም ተብሏል። ኤዲ ኒኪቲያ ምናልባትም እንግዲህ ወደ ክሪስታል ፓላስ አሊያም ደግሞ ወደ ጀርመን አቀንቶ ሲግናል ኢዱና ፓርክ ቦሩሲያ ዶርትሙንድን ይቀላቀላል ተብሎ ተጠብቋል። የቀድሞ የማንቸስተር ዩናይትድ ተጫዋች አንዲ ኮል በቀያይ ሰይጣኖቹ አለቃ ኦሌጎነር ሶልሼር ላይ እየተሰነዘረ የሚገኘውን ትችት ተገቢ እንዳልሆነ እየገለጸ ይገኛል። ከዚህ በፊት እንግዲህ ከድረ ፈርጉሰን በኋላ ክለቡን በአሰልጣኝነት ከተረከቡ ታላላቅ አሰልጣኞች ያልሰሩትን ሰርቷል። በውጤት ማጣቱ እኔም ያሳዘነኛል፣ ግን ኦሌ ላይ እያረፈ የሚገኘው ዱላ አይገባውም ሲል አንዲ ኮል የቀድሞ የማንቸስተር ዩናይትድ ተጫዋች ሐሳቡን ሰጥቷል። የቀድሞ የቡድን አጋሪ ስለሆነ አይደለም ስለ ኦሌ ጉነር ሶልሼር እንደዚህ የምናገረው ከስካይ ስፖርት ጋር ባደረገው ቆይታ ላይ አንዲ ኮል በዚህ ሰዓት ልንደግፈው ይገባል የሚል መልእክቱን ማስተላለፉ ነው የተገለጸው። የሌስተር ሲቲ ውዱ ፈራሚ ክለቡን መልቀቅ እንደሚፈልግ ተገልጿል። የሌስተር ሲቲው ሴኔጋላዊ አማካይ ናፕሊስ ሜንዲ በክላውዲዮ ራይኔሪ ስር በ2016 በ13 ሚሊዮን ፓውንድ በወቅቱ የክለቡ ሪከርድ እንግዲህ ከኒስ ያስፈረሙት አማካይ ክለቡን መልቀቅ ይፈልጋል ተብሏል። ብሬንደን ሮጀርስ በወረሃ መስከረም ከእንግሊዝ ፕሪሚየር ሊግ እና ከዩሮፓ ሊግ ስብስብ ውጪ ማድረጋቸውና ክለቡን እንግዲህ ኮንትራቱን ቢያድስለትም የመጫወቻ እድል ማጣቱ ደስተኛ እንዳላረገው ተገልጿል። ሜንዲ የ29 ዓመቱ አማካይ ሲናገር በክለቡ የመጫወቻ እድል በማጣቴ ደስተኛ አይደለሁም፣ ከስብስብ ውጪ መሆኔም አላስደሰተኝም፣ ክለቡን ለቀቄ መውጣት እፈልጋለሁ ሲል በግልጽ ሀሳቡን መስጠቱን የተገለጸው። እዛው እንግዲህ ቤንጃሚን ሜንዲ ደግሞ ተጨማሪ ጥፋት ተገኝቶበታል። በማንቸስተር ሲቲ ፈረንሳዊ የግራ መስመር ተጫዋች የሆነው ቤንጃሚን ሜንዲ በአስገድዶ መድፈር ወንጀል እንግዲህ መጠርጠሩን ተከትሎ በእስር ላይ እንደሚገኝ ይታወቃል። ዛሬ እንግዲህ ለተጨማሪ ምርመራ ዳግም ፍርድ ቤት እንደሚቀርብ የሚጠበቀው ሜንዲ አስቀድሞ እንግዲህ ከተከሰሰበት የመድፈር ወንጀል በተጨማሪ ሌላ ሁለት የመድፈር ወንጀሎች መፈጸሙ ይፋ ሆኗል እየተባለ ነው የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ሀሳብ አስተያየታችሁን አሁንም ኮሜንት ቦክስ ላይ አድርሱን። የእናንተ ሀሳብ መስጠት እኛን ያበረታልና ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጠይቃለን። ቪዲዮአችንንም ኮድራችሁ ላይክ ማድረጋችሁን አትርሱ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ። መልካም መልካሙን እናስብ። መልካም ጊዜ እንዲሆንላችሁ ተመኘው።